2015 እና 16 ምርት ዘመን በመህር እርሻ በሰብል ከተሸፈነ ከ17.5 ሚሊዮን ሄክታር መሬት ውስጥ እስካሁን ከ8.7 ሚሊዮን ሄክታር በላይ መሬት ላይ የነበረው ሰብል መሰብሰቡን የግብርና ሚኒስቴር ገለጸ። በሚኒስቴሩ የሰብል ልማት መሪ ስራ አስፈጻሚ ኢሳያስ ለማ ለኢዚ አንድ ገለጹት በመርት ዘመኑ በመህር እርሻ 17.5 ሚሊዮን ሄክታር መሬት በማልማት 513 ሚሊዮን ኩንታል ምርት ለማግኘት መታቀዱን ገልጸዋል። ይህንንም ተከትሎ 17.54 ሚሊዮን ሄክታር በዘር መሸፈኑን ጠቁመው ከዚህም ከ8.7 ሚሊዮን ሄክታር በላይ መሬት ላይ ያለው ሰብል መሰብሰብ መቻሉን አብራርተዋል። በዚህም ወደ 84 ሚሊዮን ኩንታል ምርት ወደ ጎተራ መግባቱን ጠቅሰው የነበረው የአየር ሁኔታ በጣም አመቺ መሆኑ በመህር ምርት ላይ አውንታዊ ሚና እንደነበረው ተናግረዋል። በምርት ዘመኑ 78000 ሄክታር መሬት የምርጥ ዘር ብዜት ሰብል መሸፈኑንም ጠቁመዋል። የድህረ ምርት አያያዝና አሰባሰብን በተመለከተም የምርት ብክነትን መቀነስ የሚያስችሉ የተለያዩ የግንዛቤ ማስጨበጫ ስራዎች መሰራታቸውን ገልጸዋል። የተለያዩ ዘመናዊ የመውቂያና ምርት መሰብሰቢያ መሳሪያዎች ጥቅም ላይ መዋላቸውንም ጠቁመዋል። እንዳጠቃላይ ወደ 17.54 ሚሊዮን ሄክታር መሬት በዘር ተሸፍኗል። ከዚህ ውስጥ ያው ቀድሞ የሚደርሱ ሰብሎችን ጨምሮ ወደ 8.7 ሚሊዮን ሄክታር ላይ የሚገኝ ምርት ተሰብስቧል። ከዛ ውስጥ ወቅቱ ወደ ጎተራ የገባ ወደ 84 ሚሊዮን ኩንታል ምርት ወደ ጎተራ የገባበት ሁኔታ አለ። ይሄ በተለይ የምርት ጥራትን ከመጠበቅ አንጻር አንደኛው በወቅቱ ማጨር ነው። እርጥበት ሳይነካው መሰብሰብ አለባቸው። እነዚህ ነገሮችን ማድረግ ከዛም ደግሞ በተገቢው ቦታ ማከማቸት በተለይ የመውቂያ ችግር ባለባቸው ቦታ ላይ በአግባቡ መከመር አለበት። የኮምባይነር ሃርቨስተሮችን ሞቢላይዝ የማድረግ ስራዎችን ከኛ ጋም ከማህበራቶቹ ጋም በመሆን እየደገፍ እንገኛለን ማለት ነው። በምርት ስብሰባም ሆነ ማከማቸት ወቅት የሚደርሰውን ብክነት ለመቀነስ ከግንዛቤ ማስጨበጫ ስራ ጎን ለጎን የቴክኖሎጂ ተጠቃሚነትን ለማስፋት እየተሰራ መሆኑን ተናግረዋል። ከማሳ ካጨዳ ጊዜ ጀምሮ እህሉ ሲደርስ አንደኛ እርጥበት ሲነካው እንደሚባክን፣ ሁለት አይነት የድህረ ምርት ብክነት ነው ያለው። አንደኛው በጥራት ላይ የሚደርስ ብክነት ነው፣ ሁለተኛ በመጠን ላይ የሚደርስ ነገር ነው። እና በተለይ በጥራት ላይ ያለው ላይ ብዙ አርሶ አደሩ የግንዛቤ ችግር የለውም፣ ግን ለምን ይመጣል የሚለውን ነው። ያንን ደግሞ በስልጠናዎቻችን ላይ እየሰራን በብዙ ቦታ ላይ ብን ከአመራሩም እስከ ታችኛው መዋቅር ያለው የልማት ጣቢያ ሰራተኛውም ግንዛቤውን እየጨበጠ የመጣበት ሁኔታ ነው ያለው። በቀጣይም የደረሱ ሰብሎችን የመሰብሰብና በአግባቡ የማከማቸት ስራ እንደሚሰራ ተጠቅሷል።